አንቺ በሬ ያልሽኝ ልጅ ደህና ነሽ? እንዴት ነሽ? ሰላም፣ እንዴት ናችሁልኝ? ሰላማችሁ ያብዛልኝ። ያብስራ ነኝ። ለቻናል አዲስ ከሆናችሁ ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ዛሬም እንግዲህ በስፖርቱ ነው የተመለስኩት። ይሄ ስፖርት ዋጋ ተከፍሎበታል። ይሄ ስፖርት ላብ ተንጠፍጥፎበታል፣ ቀልድ እንዳይመስላችሁ እና ብዙ ሰዎችም ደግሞ በውስጥ መስመር ላይ ምንድን ነው ስፖርትሽን ለምን አቆምሽ? ለምን ተውሽ? እኛ እኮ አንቺን እያየን ተለውጠን ነበረ ለምን ምናምን ብሎ በውስጥ መስመር ላይ በጣም አጨናነቁኝ። በቃ ስልክ ማንሳት ቢዚ እስከመሆን ድረስ በዚህ ስፖርት የተማርከው እና እየሰሩ ማለት ነው። እና በዚሁ አጋጣሚ የእናንተ ለውጥ ከራሳችሁ ጋር ነው። እኔ ይሄ ነገር ደጋግሜ ስናገረው ራሱ እንዴት ደስ እንደሚለኝ እና እኔ በህይወቴ ውስጥ ሩጫዬም፣ ኑሮዬም፣ ውሎዬም፣ አዳሬም ሁሉም ነገሬ ከራሴ ጋር ሲሆን እንዴት ደስ እንደሚለኝ ማለት ነው። በዚሁ አጋጣሚ አንድ ነገር ልንገራችሁ። እኔ በህይወቴ በምንም ውስጥ ደግሞ ደስታዬን ለማምጣት የማላደርገው ነገር የለምና እናንተን ባገኛችሁት አጋጣሚ ተደሰቱ ለማለት ነው። አሁን ይሄ ስፖርት ምናልባት ስፖርት ስላችሁ ይሄ ጂም ቤት ሄጄ ምናምን ምናምን ላይሆን ይችላል። እኔ ግን በዚህ ደስተኛ ነኝ። በትንሹ ያላመሰገነ በትልቁ አያመሰግንም ማለት ነው። ይህንን ራሱ እንድሰራ ጤና ስለሰጠኝ ፈጣሪን እያመሰገንኩኝ ሰውነቴን ከዚህ በፊት አንድ ሰው ምን አለኝ መሰላችሁ? አንቺ ዝፍዝፍ፣ አንቺ በሬ ያለኝ ሰው አንቺ ግን ደህና ነሽ? እንዴት ነሽ? ይኸውልሽ ዝፍዝፍነት ቀርቶ አሁን ትንሽ እድሜያችንም ገፋ ብለዋል፣ ግን ወጣት ለመሆን አሁን ደግሞ ወጣት ለመሆን ነው። ቅርስ ነው የሚባለው፣ ቅርስ ለማስተካከል ብቻ የሚሰራ ስፖርት አይደለም ይሄ ስፖርት ማለት ነው። ወጣትም ለመሆን እርጅናን ለማሸነፍ ጤናን ለማምጣት የምንሰራው እንቅስቃሴ ነው ማለት ነው። እና ይሄ ስፖርት ሞክሩት ቤት ውስጥ። ይሄ ስፖርት የተሰራው ዛሬ በምክያስ ቸርነት በጉራግኛ ዘፈን እሱን እየሰማሁኝ በሱ ዘና ፈታ እያልኩኝ የሰራሁት ስፖርት ነው ማለት ነው። ታውቃላችሁ ኮፒራይት አለ እንዳላስገባላችሁ እንጂ ስፖርቱን ቅልቅል ነው የሰራሁት። አንዴ ስፖርት እሰራለሁኝ፣ አንዴ ጉራግኛ ጨፍራለሁኝ። አንዴ ስፖርት እሰራለሁኝ፣ አንዴ ጉራግኛ ጨፍራለሁኝ። አንዴ እነዚህ ጂም መስሪያ ሃይላንዶቼ እቃዎቼ እነዚህ በጣም ነው የምወዳቸው፣ በጥንቃቄ ነው ማስቀምጣቸው እና አንዴ እነሱ እሸከማለሁኝ፣ አንዴ ስፖርት እንሰራለሁኝ። እና ሰዎች ሆይ የራሳችሁን ደስታ ፈልጉ፣ የራሳችሁን ደስታ አምጡ። እናንተ ምንድን ነው የሚያስደስታችሁ? ሰውነታችሁ ምንድን ነው የሚፈልገው? ምግብ ሲፈልግ ምግብ እንሰጠዋለን። መውጣት ከቤት መውጣት ስንፈልግ ወክ እናደርጋለን። መተኛት እንቅልፍ ሲለን ዛሬ ሰሞኑን እንቅልፍ እንትን አማርኛ እያጠረኝ መጥቷል። ለምን አላውቅም፣ ነጭ ጉዳይቶኝ እንዳይሆን በዚህ አማርኛ እና እንቅልፍ ሲለን እንተኛለን። ሰውነታችንስ ከነዚህ ሁላ ሌላ የሚፈልገው ነገር ምንድን ነው? ምንድን ነው የሚፈልገው? የእናንተ ሰውነት አሁን የኔ ሰውነት ይሄ እንቅስቃሴ ነው የሚፈልገው። በቃ ልክ ስራ ጨርስና ይህንን ስፖርት እሰራለሁኝ፣ በጣም ለውጥ አለኝ፣ በጣም ቀንሼበታለሁኝ። የምትንቁ ሰዎች ግን ነግሬያቸዋለሁ። ሰው አይናቅም የሚል ነበረ ድሮ ዘፋኙ እና ሰው አይናቅም የሚለው ዘፈን ጋብዣቸዋለሁኝ። እናንተ ሰዎች ምን ይሉኛል ሳይሆን የኔ ሰውነት ምንድን ነው የሚፈልገው? አሁን እኔ ምግብ እበላለሁኝ፣ እጠጣለሁኝ፣ እተኛለሁኝ፣ እነሳለሁኝ። ገባችሁ? ሰውነቴ ግን የሚፈልገው ይሄ ነው። በቃ ይሄን ካልሰራሁኝ አሁን ላይ በቃ ሱስ ታውቃላችሁ፣ መጥፎ ሱስ ያለበት ሰው እንዴት ነው ሱሱን ለማድረግ ነው የሚሮጠው? እኔ ደግሞ በቃ ይሄ ሰሞኑ ይሄ ሱስ ሆኖብኝ ጠዋት እነሳለሁኝ፣ ስራዬን ጭርስርስ አደርግና ልክ ከሰዓት አሁን በምሰራበት ሰዓት አካባቢ በቃ ይሄ ነው የምሰራው ስፖርቴን። ከዛ ሰርቼ ጨራርሼ ሻወሬን ወስጄ ምሳዬን ስበላ ፕሽ የማገኘው ሰላም፣ ፕሽ የማገኘው እረፍት፣ ፕሽ የምተኛው እንቅልፍ ብታዩና ይህንን ስፖርት ደጋግማችሁ እኔን እያያችሁ እኔ ተከፍሎኝ የምሰራ ስፖርት ነበር። ያው የጊዜና አንዳንዴ ጊዜ አይጣለን የሚባለው ነገር አለ እና ጊዜ ጥሎኝ እንደዚህ ዝም ብዬ ሰራዋለሁኝ እንጂ ይህንን ስፖርት ተከፍሎኝ ወደፊት ታውቃላችሁ፣ ታያላችሁ እስቲ
ለተወዛዋዥነት ተፈላጊነት ይኖረኛል። እርግጠኛ ነኝ ይህንን ውዝዋዜ ያየ አንድ የጉራጌ ዘፋኝ እኔን ለመወዛወዝ እንደሚፈልገኝ አልጠራጠርም። እና ዋጋ እንዲኖረኝ ያደረኩኝ ነው። እና ይሄ ከዝፍዝፍነት ወጥቼ ወደ የምታምረዋ ሴት እየመጣሁኝ ነው። ቅርጽ ነው የሚባለው፣ ይህን አማርኛ ያዳግተኛል። እና ቅርጼን ለማስተካከል ብቻ ሳይሆን ተፈላጊነት እንዲኖረኝ እኔ አሁን ወደፊት አርቲስት ሆኝታኝ ሆነ ማን ያውቃል። የሰው ልጅ ከትንሽ ከዜሮ ይነሳና ወደ ሚሊየን ይደርሳል። እና እኔ እንደዛ ነው የምገምተው። ይህንን ውዝዋዜ ይህንን ስፖርት ያዩ ሰዎች ወደፊት ከፍሎ እንደሚፈልጉኝ ባልጠራጠርም፣ አሁን ግን ራሴን ለማስደሰት እና ሰውነቴን እንዲቀለኝ በቃ እንዲቀለኝ። ይሄ አንዳንድ ሰዎች ስሜታችሁን ሲነኩ አይተዋችሁ ታውቃላችሁ። እኔ አሁን የሆነ ሰዓት ላይ አንድ ዩቱብ ላይ ተጣላኝ ሰው ነበረ እና አንቺ በኮሜንት ደግሞ እኮ በኮሜንት በውስጥ ያለኝን ነገር በኮሜንት መጣና አንቺ ዝፍዝፍ፣ አንቺ በሬ፣ ምን አከልሽ ምናምን ምናምን። የሰው ልጅ እኮ በሬ አይባልም እኮ እግዚአብሔር እኮ እውነት በአምሳሉ እኮ ነው የፈጠረን በሬ ይሄ ነው አለ አንድ ቲክቶክ ላይ ያየሁት ልጅ። በጣም ደስ የሚለኝ ልጅ አለ፣ በሬ ይሄ ነው እኔ ይሄ ነኝ ብሎ የሰራው ቪዲዮ ደጋግሜ አይቼው፣ ያ በሬ ያለኝ ሰው ትዝ ይለኛል ሁሌም ማለት ነው። ቁም ነገር ቀልዴን አይደለም። እና አንቺ በሬ፣ አንቺ ዝፍዝፍ፣ ምንድን ነው የምታገዩ ምናምን። ይኸው አሁን ኑና ይሁኝ፣ አስተካክያለሁ፣ ሰውነቴን እያስተካከልኩኝ ነው እንዴ። ኧረ ተው ግን ተው፣ የሰውን ስሜት አትነካኩ ተው። እና ብዙ ጊዜ እንደዚህ ሪከርድ ማደርገው አውቄ ነው። ለምን መሰላችሁ? ዩቱብ እኔ ጢንጥዬ ነገር ከሳቅኩኝ ይሄ ድምፄ የሚለው ነገር በደንብ ከተሰማ የእውነት ኮፒራይት ወይም ደግሞ ኮፒራይት ክላሲካል እንትን ኮፒራይት ስለሚልክብኝ ሪከርድ እያደረግኩኝ ነው እንጂ ኖርማል ክላሲካል ፍሪ ክላሲካሎች ራሱ አሉ። እና እኔ ግን እውነት ኮፒራይት ይዘኛል ይሄ ነገር። ግን የምታውቁ ሰዎች ብትነግሩኝ ምንድን ነው አሁን ለምሳሌ አንዳንድ አፖች ፍሪ አላቸው እና እኔ ግን ሁለት ሶስት ጊዜም ጭኜ በዛኛው በዩቱቤ እሰራበታለሁኝ ኮፒራይት የለውም። በዚህኛው ደግሞ ስሰራ ኮፒራይት ይዘኛል። እውነት በጣም ግራ ግብትብት የሚለኝ ነገር ይሄ ነው። እና ይሄ ዩቱብ እንግዲህ የሰው አይን ይኑርበት አላውቅም። የሰው አይን ማ እንዴ? ኧረ የሰው አይን የምን የሰው አይን ነው? አይናችሁ በጨዋሽቶ ይምጡ። እኔ ሰው አይን ምናምን አይነካኝም። ወደዛ ላሽ ይበልና እኔ በአንድ ፈጣሪ ነው ማምነው። እና ይሄ ዩቱብማ የሆነ ነገር አለበት፣ ብቻ ትንሽ ነገር ሰበብ አያጣውም። እና ለዛ ነው ማለት ነው እንደዚህ ሪከርድ ያደረግኩኝ ስፖርቴን የምሰራው። ግን ስፖርቱ ከስፖርቱ ጀርባ ግን ብዙ ጊዜ በዘፈን እሰራለሁኝ። አንዳንዴ ደግሞ ስፖርትም እያየሁኝ እሰራ ነበረ። ግን ስፖርት እያየሁኝ ስሰራ አይመጣለኝም። አንዳንዴ ይሄ የራሴ ይሄ ባህላዊ መድኃኒት የሚሰሩ ሰዎች እና ዘመናዊ መድኃኒት የሚሰሩ ሰዎች እኮ ሁለቱም ልዩነት አላቸው። ይሄ ለእኔ በቃ ባህላዊ የራሴ ነው ማለት ነው። ይሄ የራሴ ራሴ ጥሬ ራሴ ደክሜ ራሴ ለፍቼ ያመጣሁት ስፖርት ስለሆነ በራሴ መንገድ ብሰራው ይሻላል ብዬ በራሴ መንገድ እንደሚሆነው አድርጌ እየሰራሁኝ ነው። እና ስፖርት ለጤንነት ሰውነታችሁን አንቀሳቅሱ። ግዴታ ውፍረት ለመቀነስ አይደለም። ሰው የሆነ ዱኳክ ዱኳክ ሲላችሁ፣ እኔ አሁን ዱኳክ አልወድም። እውነት ለሰከንድ እንዲደብረኝ አልፈልግም። እና በቃ ተነስቼ ፈታ ነው ምለው፣ ፈታ ዘና። ምን አባቱ ዓለም 9 ናት 10 አት ሞላም ባለችን በተሰጠን ጊዜ ሰውነታችን የሚፈልገውን ነገር እንስጠው እላለሁኝ። የኔ ሰውነት የሚፈልገው ያው ይህን እንግዲህ ምንድን ነው ሰውነቴን ለማስተካከልም ነው፣ አንድ ለመነቃቃትም ነው። በዚሁ አጋጣሚ ስፖርት ሰርተው የሚመጡ ሰዎች ምንም ነገር ቢመጣ እንደሚቀላቸው ታውቃላችሁ። አይደኩካቸውም ለሰከንድ ማለት ነው። በቃ እነሱ የሚያስቡት ነገ ሄደው የሚሰሩትን ስፖርታቸው ነው ማለት ነው። እኔም ደግሞ ይሄው ስፖርት አድርጌው ዘናፈታ እያልኩኝ በቃ እስከምሰራው እየጨነቀኝ የምሰራው ስፖርት በጉጉት የምጠብቀው ስፖርት ነው ማለት ነው። እና እንዴት አያችሁት? ኮሜንት ስር ጻፉልኝ። ግን መጥፎ ኮሜንት ከሆነ ታውቃላችሁ ዩቱብ ራሱ ስለሚደልትባችሁ አንዳንድ መጣችሁ ወይኔ ስፖርት ነው አንተ ምጥርሴ ቅምጥርሴ የምት አልሰማችሁም። ስፖርት ነው፣ አዎ ስፖርት ነው። አለቀ፣ ጨርሻለሁኝ። እና ይህንን ስፖርት ደጋግማችሁ ስሩት፣ ለውጥ ታገኙበታላችሁ። እኔ እህታችሁ የአብስራ
ወደፊት ተፈላጊነቴ እስከሚመጣ ድረስ አርቲስት ሆኜ ወይም ደግሞ ዘፈረ የምን ዘፈን ነው አልነካካም፣ ተወዛዋዥ ሆኜ ወይም ደግሞ ስፖርት ቤት ከፍቼ እስከ ማሰነጠል ድረስ ሰዎች ማለት ነው፣ አንዳንድ በጣም መሰልጠል ያለባቸው ሰዎች ስላሉ ማለት ነው። ይህንን ከፍቼ እስከምሰራ ድረስ ግን ለዛሬው በዚሁ መጥቻለሁኝ ማለት ነው። ቪዲዮን ከተመቻችሁ ላይክ ሰብስክራይብ ብታደርጉ ምንም ሀብ አምሳ